جيت أي تبارك يوم نديت ناتشو زيابير مسكن هاللويا بسماه سفرا يباركني جيت أتشين يسوع كرسوس أباتنا أملاك زيابير أبي تبارك يوم زيابير يتمسكن يوم زاري من دكانا ثقنا ين دكمو يزوتر كدامي كدامي كمشيتوا لساعات جمرو يمي تلال فيلاتشو يلايف برنامج أتشينو ريفورميشن أرمي بميلو يفيسبوك بيج أتشين ثقنا لاتشو باستر دانيا تشويلو سلاش ريفورميشن أرمي بميلو دكمو የዩቲዩብ ፔጃችን ታገኙናላችሁ በዛው ሰዓት የኢትዮጵያ ሰዓት ከምሽቱ 2 ሰዓት ላይ ጌታ ይተባረክ ይሁን እግዚአብሔር ይተባረክ ይሁን ይግዜ እንግዲህ የተሐድሶ ጊዜ ነው የወደ ነገራችን ወደ ቀደመው ስቴት ወደ ቀደመው ኦሪጅናል ስቴት የሚመለስበት የዛጉ የሻገቱ ጉበታቸውን ያጡ ነገሮች በሙሉ እንደገና ነጽተው እንደገና ታድሰው ኃይላቸውን አድሰው የሚነሱበት ጊዜ ነው መጽሐፍ ቅዱስ እንደሚለው አለል ቆርቆሮሽን አወጣለሁ ዝገትሽን አጠራለሁ ከተቦችሽን በጉብታ ስፍራ ላይ እሰራለሁ ምን የሚለው መጽሐፍ ቅዱስ ስለዚህ ያንን ጉብታውን ያንን ከፍታውን ያንን ታላቁን ተራራ የምንይዝበት ሰዓት ቢኖር አሁን ነው ያ ግን የሚሆነው በመታደስ ነውና ለተሐድሶ ዋጋ ስጡ ህይወታችሁን ለማደስ አገልግሎታችሁን ለማደስ ነገር እንደዚሁ እንዲቀጥል አትፍቀዱለት ኢየሱስ ክርስቶስ ጌታ ነው ይህ መልእክቴ ነው ኢየሱስ ክርስቶስ ጌታ ነው ካፍታ ደቂቃ በኋላ ተመልሰን እንገናኛለን سلام قدوسان بغزابير سلامتا سلام لاچو الله اندين ناچو زاري دمو بفيل لفيتاچو يقومكوبت واننيا مكنيات باللفو تري سنادرغ ينبرو يا بيت كريستيان گنباتا يا انصا گنباتا يا داراشنا يا بيروچ يا انصا گنباتا يدرسبتن يا سرا درجا لماساوقنا لمامسگن انديوم دمو تري لمادرغ نو انانتا اگزابيرن بيت يمتودو يا اگزابير بيت سرا يني بيت سرا نو بلاچو يتنساچو ባለፈው 136 ኮሎኖች እናቆማለን ብለን ያቀረብነውን የቤተክርስቲያን የንጻ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ በየዛሬም እባርካችኋለሁ በብዙ አግዛችሁናል የእግዚአብሔርን ቤት ሰርታችኋል ከነዚህ ኮሎኖች መካከል 71 ኮሎኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል እንግዲህ ባለፈው ከነበረበት የሥራ ደረጃ ዛሬ ደግሞ የምታዩት የሥራ ደረጃ ላይ ደርሷል አሁን የቀረን 65 ኮሎን ብቻ ነው ስላቭ ሞልተናል ወደ ላይ ይወጣን ያለነው መሰረት አልቆ ኮሎኖች ቆመው 71 ኮሎኖች ቆመው አሁን ደግሞ የቀረን 65 ኮሎን ብቻ ነው ለዚህ ለ65 ኮሎን ደግሞ እንደገና ጥሪያችንን እናቀርባለን የአንድ ኮሎን ዋጋ 25000 የኢትዮጵያ ብር ነው ይሄንን ደግሞ አምላኬ እንደ ባለ ጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተክርስቲያን እጆቻችሁን ተዘረጉ ዘንድ የእግዚአብሔር እጅ መገለጫ ተሆኑ ዘንድ ዛሬም ጥሬን አቀርባለሁ ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም ባርካችኋለሁ ስራው እየሄደ ነው ስራው እየተከናወነ ነው ይሄው እንደምታዩት ትልቅ ደረጃ ላይ ደርሷል አሁንም ደስ ብሎኝ መነግራችሁ የስራው 55% አልቆ የቀረችን 45% ናት ይሄንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት ታጋንንት ስራት ሰው ነጻ የሚወጣበት ብዙ በሽተኞች የሚፈወሱበት ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ በጣም ብዙ ሰዎች ነጻ እየወጡ ነው ያሉት በጣም ብዙ ሰዎች ሰራዊት እየሆኑ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ ዮንጌል ማህበርተኛ እንሁን ወዳጆቻችን ተባረኩ እንደገና ተገናኝተናል ጌታ የተባረከውን እግዚአብሔር ዛሬም ድንቅ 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 ጊዜ ይሰጠናል ዘማሪ ጆሴ በመካከላችን አለ በገና ዳርዳሪያችን እዮቤ ደግሞ አለ እዛ ጋ ደግሞ ሚዲያ ቲሞች አሉ ሰራዊቶች አሉ የተባረኩ ወዳጆቻችሁ ሃሌሉያ ዛሬ ድንቅ ጊዜ ነው የሚሰጠን ከኛ ጋር ጌታን ባርኩ በቃሉ እየተጠቀማችሁ እንደሆነ አምናለሁ ዛሬ ደግሞ ሁለተኛውን ክፍል እግዚአብሔርን ቃል ሃሌሉያ እግዚአብሔርን ነገር ስለማድረግ ቃሉን ስለማድረግ ፓወርፉል የሆነ ትምህርት ደግሞ አብረን እንማራለን ለመጨረሻ ላይ ጸልያለሁ ኢየሱስ ክርስቶስ ጌታ ነው ወደ አምልኳችን እንሄዳለን ሃሌሉያ ክብርን እየሰጠን ባለንበት ቦታ ሁሉ ጌታን ከፍ ከፍ እናረጋዋለን ተባረክ ኢየሱስ ከፍ በለኝ ጌታ እንወድሃለን ሃሌሉያ
لا كبر
መልካምነ አንተ መልካምነ አንተ ልዩነ አንተ ልዩነ አንተ ልዩነ አንተ ልዩነ አንተ መልካምነ አንተ ጻድቅነ ፍላጎቴ ሁሉ አንተን ሰበኔ በሙሉ አንተን ሰበኔ በሙሉ ጉጉቴ ፍላጎቴ ሁሉ አንተን ሰበኔ በሙሉ አንተን ሰበኔ በሙሉ አንተ መልካምነ አንተ መልካምነ አንተ መልካምነ አንተ መልካምነ አንተ መልካምነ አንተ ልዩነ አንተ ልዩነ አንተ አባቴነ አንተ አንተ መልካምነ አመኝ አልከዳኝ በኔ ላይ አልፈረደ አመኝ አልከዳኝ በሌላይ አልፈረደ እግዚአብሔር የኔ ዳኛ ትክክል እውነተኛ እግዚአብሔር የኔ ዳኛ ትክክል እውነተኛ ሰላሰሎ አንማ ሲየበረሰ አንማ ባተበርታት እንጂ አንማ አይደለም ተራሴ አንማ ሰላሰሎ አንማ ሲየበረሰ አንማ ባተበርታት እንጂ አንማ አይደለም ተራሴ ከበርገትየ ከበራበበ ላቴ ዛሬ ክራይ ገባ አረካ ያለው ያማንነቴ አንተ ሳበልክ ሞላ ጉለቴ ከበርገትየ ከበራበበ ላቴ ዛሬ ክራይ ገባ አረካ ያለው ሳበልክ ይወራ የጌታዬ ሥራ ይወራ የአባቴ ሥራ ይወራ የጌታዬ ሥራ ይወራ የአምላኬ ሥራ ይወራ የጌታዬ ሥራ ይወራ ወድሃለሁ ብዬ ላንተ በዘመረ ማን ነው ሚከራከር ማን ነው ሚለው ቀረ ማን ነው ሚለው ቀረ ማን ነው ሚለው ቀረ ወድሃለሁ ብዬ ላንተ በዘመረ ማን ነው ሚከራከር ማን ነው ሚለው ቀረ ማን ነው ሚለው ቀረ ማን ነው ሚለው ቀረ
የጌታዬ ሥራ ይወራ የአባቴ ሥራ ይወራ የጌታዬ ሥራ ይወራ የአምላኬ ሥራ ይወራ የጌታዬ ሥራ መስመር ታግዬ በሐዘኑ መንፈስ ፈታ ደስታን አጠገበኝ ጌታ ሲገርመኝ ባይመበሰ አፌን ደግሞ በሳቅ ሞላ አምላኬ ክበርልኝ አምላኬ ክበርልኝ አምላኬ ክበርልኝ ሌላ ምን ምላሽ አለ አምላኬ ክበርልኝ አምላኬ ክበርልኝ አምላኬ ክበርልኝ ትልቁን ተራራ ሁሉም በጉልበት እጄ ላንተ ለመዘመር ታግዬ በሐዘኑ መርበዝ ባለ ደስታን አጠገበኝ ጌታ ሲገርመኝ ባይመበሰ አርቤ አምላኬ ክበርልኝ አምላኬ ክበርልኝ አምላኬ ክበርልኝ ሌላ ምን ምላሽ አለኝ አምላኬ ክበርልኝ አምላኬ ክበርልኝ አምላኬ ክበርልኝ ኢሎብር በላሸልኝ አምላኬ ክበርልኝ አምላኬ ክበርልኝ አምላኬ ክበርልኝ ሌላ ምን በላሸልኝ አምላኬ ክበርልኝ አምላኬ ክበርልኝ አምላኬ ክበርልኝ ቺ ቺ ባታርኩኝ ጎራኮራ ወጣው ትልቁ ተራራ ሁሉም በጉልበት እጄ ላንተ ለመዘመር ታግዬ በሐዘኑ መርበዝ ፈታ ደስታን አጠገበኝ ጌታ ሲገርመኝ ባይመበሰ አፌን ደግሞ በሳቅ ሞላ አምላኬ ክበርልኝ አምላኬ ክበርልኝ አምላኬ ክበርልኝ ሌላ ምን ምላሽ አለኝ አምላኬ ክበርልኝ አምላኬ ክበርልኝ አምላኬ ክበርልኝ ሌላ ምን ምላሽ አለኝ እግዚአብሔርን ስጠራ ደስ ደስ ይለኛል ስለ ኢየሱስ ሳወራ በምስጋና ሆኜ ከልቤ ፍቅሩና ምሕረቱን አስቤ ደስ ደስ ይለኛል እግዚአብሔርን ስጠራ ደስ ደስ ይለኛል ስለ ኢየሱስ ሳወራ በምስጋና ሆኜ ከልቤ ፍቅሩና ምሕረቱን አስብ ደስ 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 ይለኛል እግዚአብሔርን ስጠራ ደስ ደስ ይለኛል ስለ ኢየሱስ አወራ በምስጋና ሆኜ ከልቤ ፍቅሩና ምሕረቱን አስብ በምስጋና ሆኜ ከልቤ ድልድል ይሸተኛል ማሸነፍ ማሸነፍ ይህንን ተራራ ሜዳ አርገው ብለፎ ድልድል ይሸተኛል ማሸነፍ ማሸነፍ ይህንን ተራራ
ሜዳ አርገው ለፎ ይታየኛል ይታየኛል ብዙ ነገር ያየውት አይዋለው ማንም ሰው ይቀረ ይታየኛል ይታየኛል ብዙ ነገር ያየውት አቤቱ ውበቴ እጅግ ያስገርማል የፊትህን ብራ ማን አይቶ ይጎማል አቤቱ ውበቴ እጅግ ያስገርማል የፊትህን ብራ ማን አይቶ ይጎማል አምልኮና ስብከት ክብር ይገባሃል እንዳንተ ያለ ስላልተገኘ ስላልተገኘ ፍጥረት ሊያመልክ ሊያይተመኘ ሊያይተመኘ እንዳንተ ያለ ስላልተገኘ ስላልተገኘ ፍጥረት ሊያመልክ ሊያይተመኘ ሊያይተመኘ አቤቱ ውበቴ እጅግ ያስገርማል የፊትህን ብራን ማን አይቶ ይቆማል አቤቱ ውበቴ እጅግ ያስገርማል የፊትህን ብራን ማን አይቶ ይቆማል አምልኮና ስግደት ክብር ይገባሃል እንዳንተ ያለ ስላልተገኘ ስላልተገኘ ፍጥረት ሊያመልክ ሊያይተመኝ ሊያይተመኝ እንዳንተ ያለ ስላልተገኘ ስላልተገኘ ፍጥረት ሊያመልክ ሊያይተመኝ ጠላቴ ቶብዬ አለው ተው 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 ደጋሚው ቶብዬ አለው ተው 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 ሰላሚው ቶብዬ አለው ተው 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 አይለኛ ነው ካኔ ጋር ያለው አይለኛ ነው ካኔ ጋር ያለው አይለኛ ነው ካኔ ጋር ያለው ኢየሱስ ነው ካኔ ጋር ያለው አይለኛ ነው ካኔ ጋር ያለው አይለኛ ነው ለሱንለት ኢየሱስ ጌታ ነው ሃሌሉያ ተባረኩልኝ እግዚአብሔር ይባረክ ይሁን ኢየሱስ ጌታ ነው ድንቅ መንፈስ ነበር እግዚአብሔርን እጅ ጋር ገና መሰግናለን ጌታ ይባረክ ይሁን በጣም ደስ የሚል መንፈስ ነው ያለው ሃሌሉያ ጌታ እንግዲህ ባለፈው ሳምንት ሪፎርም ያደረግን ነው ባክ ቱ ዘ ኦሪጂን ወደ መጀመሪያው ስቴት እየተመለሰን እየታደሰን ከእግዚአብሔር ጋር ያለንን ንብረትና ከእግዚአብሔር ጋር ያለንን ፌሎሺፕ ያጠነከረን ከጠላት ሰፈር የራቀን ከክፋት አሰራር የራቀን ወደ እግዚአብሔር ሐሳብና አጀንዳ እየቀረብን ያለነውና በዚህ ጊዜ ደግሞ እግዚአብሔር ደግሞ እየተናገረን ያለው የትውልድ የማድረግ አቅም መጨመር አለበት አቅማችን ማድረግ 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 ቃሉን ማድረግ ፕራክቲካሊ ማድረግ ብዙ ከመናገር ብዙ ከመጻፍ ማድረግ ብዙ ከማለት ማድረግ አለብን ወደሚለው መንፈስ መጥተን የማድረግ አቅምን መጨመር ብለን ነው የተነሳነውና ባለፈው ሳምንት ማርያም የሚላችሁን ሁሉ አድርጉ ታምራት እንዲሆንላችሁ ከፈለጋችሁ እሱ መለኮት ነው እሱ ኃይል አለው እሱ ታምራት ማድረግ ይችላል የሚላችሁን ሁሉ አድርጉ የሚላችሁን ስትሉ የሚላችሁን ስትጽፉ የሚላችሁን ደጋግማችሁ ስትናገሩ ሳይሆን የሚላችሁን ፕራክቲካሊ ስታረጉ ጎዶሏችሁ ይሞላል የሚላችሁን ስታደርጉ ደግሞ የጣፈጠ ነገር በህይወታችሁ ላይ መምጣት ታምራት መደረግ ይጀምራል ብለን ተነጋግረን ባለፈው ሳምንት ስናወራ የነበረው ስንነጋገር የነበረበት መንፈስ ደግሞ እግዚአብሔር በያዕቆብ 1:22 ላይ ቃሉን የምታደርጉ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ በሚለው መንፈስ ማለት ነው። ዝም ብሎ መስማት ራስን ማሳት ነው። ራስን ማሳት ደግሞ ልንመለስበት የማንችለው የስተት ነገር ውስጥ መግባት ነው። ሰይጣን ያሳተው ሲነቃ ሲገስጽ ሲበራለት
ይመለሳል። ሰው ያሳተው ማሰተኛ ትምርት ያሳተው በእውነተኛ ትምርት ይመለሳል። ነገር ግን ራሱን ያሳተ በመል ይመለስ ይችላል። ሰምቶ አለማድረግ ራስን ማሳት ነው ብለናል። እንዲሁም ደግሞ የተፈጠረው ፍቱን በመስታወት አይቶ ምን እንደሆነ ካየ በኋላ የማደርገው ሰውዬ ደግሞ ይመስላል። በመስታው ቃሉን የማደርግ በተፈጠረው ፍቱን በመስታወት ያል ጸጉሩን ያሳየዋል፣ የተሻንፈፈ ከረባቱን ያሳየው፣ የተዛነፈ ቁልፉን ያሳየውና ቆሻሻውን ያሳየውና አይቶ በጣም አሪፍ ነው ወይም ደግሞ መስተካከል አለበት መስተካከሉን አምኖ እንዴት እንደሆነ ወዲያው ደግሞ ይረሳዋል። በእግዚአብሔር ፍት እንደዚህ አይነት አቀማመጥ መቀመጥ የለብንም። ቃሉን ያየነው ቃሉ ራሳችንን ያሳየን ልናደርግ ልናስተካከል እንጂ አይተን ልንደነቅ ኦ ቆሻሻ አለብኝ ልንል ኦ ቁልፌ ተዛንፏል ልንል አይደለም የሚለው ኮንሴፕት በደንብ መታየት አለበት። ከዛ መቀጠል ደግሞ ቃሉና መስታወቱን ያስተያየው ብለን ደግሞ ባለፈው ሳምንት አይተናል። ቃሉን እንደ መስታወት ነው ያሳየን። ቃሉና መስታወቱ አንድ ናቸው። በቃል ፍት የተቀመጠ በስብከት ፍት የተቀመጠ በመጽሐፍ ቅዱስ ፍት የተቀመጠ ሰውና በመስታወት ፍት የተቀመጠ ሰው አንድ ናቸው። ሁለቱም አንድ ናቸው። ቃሉም ያሳየው ራስህን ነው፣ ጉለትህን ነው። ቃሉም ያሳየው ሐሪፍ ከሆንክ ሐሪፍነትህን ኢንካሬጅ ያደርግሃል። ቃሉ ጉለትህን ካየ ደግሞ አይሸነግልህም ብለን ባለፈው ተነጋግረናል ማለት ነው። እኔ የገረመኝን አንድ ነገር ልንገርና ዛሬም ስለ መስታወት ሶስት ነገር እነግራችኋለሁ። የሚገርማችሁ ኢሳይያስ መጽሐፍ ላይ የእግዚአብሔር ረሃብና የእግዚአብሔር ናፍቆት ምን እንደሆነ ሲናገር በጣም የሚገርም ነው። እግዚአብሔር ቃሉን በሚያደርግ አንድ ሰው እንዴት ደስ እንደሚለው፣ ቃሉን የሚያደርጉ ሰዎች እንዴት የትውልድ መድኃኒት እንደሆኑ፣ ቃሉን የሚያደርጉ ሰዎች ለሰፈራቸውና ለቤታቸው እንዴት በረከት እንደሚሆኑ፣ ቃሉን በሚያደርጉ ሰዎች ምክንያት እንዴት ኔሽንንና አካባቢን እንደሚባርክ እግዚአብሔር በአንድ የቃል ማድረግ አንድ ሰው ቃሉን በማድረጉ ምክንያት እንዴት ለቤተሰቡና ለቤተ ክርስቲያኑ ለአገር እንዴት በረከት እንደሚሆን ኢሳይያስ 5 ላይ ያለን አንድ ቃል ላሳያችሁ። እንደዚህ ብሎ ይናገራል፣ በኢየሩሳሌም መንገድ እየተመላለሳችሁ ሩጡ። በኢየሩሳሌም መንገድ ላይ እየተመላለሳችሁ ሩጡ። እንደው አንዴ ሂዱ አይደለም የሚለው፣ እየተመላለሳችሁ ሩጡ። ተመላለሱ በኢየሩሳሌም መንገድ ላይ ነው የሚለው የእግዚአብሔር ቃል። ሩጡ ተመልከቱ፣ ኢሳይያስ 5:1 ነው። በኢየሩሳሌም መንገድ እየተመላለሳችሁ ሩጡ፣ ተመልከቱም፣ ዕወቁም፣ በአደባባዮቿም ፈልጉ። ምንድን ነው የሚፈለገው? ተመላለሱ፣ ሩጡ፣ ፈልጉ፣ ሩጡ፣ ተመላለሱ። በኢየሩሳሌም መንገድ ወዲያ ወዲህ በሉ። ምንድን ነው የሚፈለገው? ቃሉን የሚያደርገውን እውነትንም የሚሻውን ሰው ታገኙ እንደሆነ ነው የሚለው። ታገኙት እንደሆነ ማንን? ቃሉን የሚያደርገውን ሰው። ምዕራፍ 4 ኢሳይያስ እባካችሁ ወደ እኔ ተመለሱ። ምዕራፍ 1 እሺ ብትሉ ብትታዘዙ፣ እባካችሁ ኑ እንወቃቀስ የሚልበት የኢሳይያስ መጽሐፍ ህዝቡ ሸፍቶ ልቡ ላልቶ ወደ ኦሪጂናል ስቴት መመለስ እንዳለበት፣ እሺ ማለት እንዳለበት፣ እሺ ቢል የምድርን በረከት እንደሚበላ፣ እሺ ቢል መሐላው እንደሚጸና፣ እሺ ቢል ትንቢቱ እንደሚፈጸምለት እግዚአብሔር የሚወተውትበት የመጽሐፍ ክፍል ነው የኢሳይያስ መጽሐፍ ስለዚህ ምዕራፍ 1 እሺ ብትሉ ብትመለሱ አለ። ከዛ በኋላ ምዕራፍ 4 እባካችሁ ወደ እኔ ተመለሱ አለ። በአፋቸው ብዙ የሽንገላ ቃል ይናገራሉ፣ ልባቸው ግን ከሕጌ ርቋል አለ። መናገር ነው፣ ማውራት ነው፣ መጻፍ ነው፣ መጥቀስ ነው፣ ሕጉን ማለት ነው፣ ሕጉን መናገር ነው፣ ማድረግ ግን የለም አለ እግዚአብሔር። ከዛስ ምዕራፍ 5 ላይ አንድ ነገር አለ፣ እባካችሁ በኢየሩሳሌም መንገድ ላይ ተመላለሱ፣ አዲስ አበባ ተመላለሱ ማለት ነው። አዲስ አበባ ላይ እስኪ ሩጡ፣ እባካችሁ ፈልጉ። ሜርኩሪ አይደለም እየተፈለገ ያለው፣ ወርቅ አይደለም እየተፈለገ ያለው፣ ብር አይደለም እየተፈለገ ያለው። እየተፈለገ ያለው አንድ ቃሉን የሚያደርግ ሰው፣ አንድ ቃል የሚያደርግ ሰው። እባካችሁ ተመላለሱ፣ እባካችሁ ሩጡ፣ በኢየሩሳሌም መንገድ ሩጡ፣ ተመላለሱባት። በርዝመቷ ላይ ፈልጉ። ታገኙ እንደሆነ ንገሩኝ። ማንን እናግኝ? ማንን እንፈልግ? ማንን ለመፈለግ ነው የሚሮጠው? ቃሌን የሚያደርገውን ታገኙ ዘንድ። ከዛስ ኢየሩሳሌምን ይቅር እላታለሁ አለ። አንድ ቃሉን በሚያደርግ ሰው አገርን ሊባረክ፣ አንድ ቃል በሚያደርግ ሰው ቸርች ልትባረክ፣ አንድ ቃል በሚያደርግ ሰው ሕፃናት ልጆች ሚስት ባል ሊባረክ፣ ባል ቃል አድራጊ ከሆነ ልጆች ሚስት ሊባረኩ፣ ሚስት አድራጊ ከሆነች ቃልና ባልና ልጆች ሊባረኩ። ስለዚህ
ታገኙ እንደሆነ ፈልጉ ካገኘንስ እግዚአብሔር ካገኘንስ ያችን ረግማታለሁ እቆጣታለሁ ያልኩታን ኢየሩሳሌምን እምራታለሁ በአንዱ ምክንያት እምራታለሁ እተዋታለሁ አንድ ቃል የሚያደርግ ሰው ከተገኘ ቃል የሚያነብ አይደለም ቃል የሚተበትራል ቃል የሚበትን አይደለም አንድ ቃል የሚያደርግ በልቡ ሰውሮ በልቡ መስገብ ጽፎ በትክክለኛ አጻጻፍ ጽፎ በማስተዋሉ ነው አንድ ቃል ላይ ፎከስ አድርጎ ቃሉን ፕራክቲካሊ ወደ ተግባር የሚያመጣ ካገኛችሁ እምራለሁ ኢየሩሳሌምን እተዋታለሁ ይቀርላታለሁ አለ ቃል የማድረግ ፓወር መጀመሪያ የእግዚአብሔርን ጥማት ተመልከቱት ቃል የሚያደርግ ሰው ለማግኘት እግዚአብሔር እንዴት እንደሚሮጥ በህዝቡ ውስጥ ሩጡ የሚለውቆ እግዚአብሔር እየራሱ እየሮጠ ነው ሩጡ ፈልጉ ታገኙ እንደሆነ ተመላለሱ በረሱ በረዝመቷ በስፋቷ ላይ ሩጡበት ወደ አዲስ አበባ ወደ ሰሜኑ ሂዱ አዲስ አበባ ወደ ደቡብ ሂዱ አዲስ አበባ ወደ ምዕራብ ሂዱ በቃች ወደዚህ ሂዱ ለምን ነው የምንሮጠው ለምን ነው እግዚአብሔር እንደዚህ የምትሮጠው አይ ቃል የሚያደርግ ሰው አገኝ እንደሆነ ከዛስ ስታገኝ ምንድነው ጥማት ከተሳካስ እምራለሁ ምድሪቱን እምራለሁ ሰውየው ብቻለምኮ በቃል ማድረግ ምክንያት ትዝላችኋል እግዚአብሔር ሊያጠፋ ሲመጣ 10 ጻድቅ ካገኘው 10 5 ጻድቅ ካገኘው 50 ጻድቅ ካገኘው ምድሪቱን እምራታለሁ ሲል ዘፍጥረት ላይ አይታችኋል እግዚአብሔር በአንድ ሰው በአንድ ጻድቅ በአንድ ምክንያት ያን ዘፍጥረት ላይ እምራለሁ እንዳለ አሁን ደግሞ እግዚአብሔር እዚህ ጋር መጥቶ ምን ይላል ቤተን እምራለሁ ቃሉን በሚያደርግ ሰው አገር እምራለሁ ቸርች እምራለሁ ቃሉን በሚያደርግ ሰው እንዴት ጥማት እንዳለው እግዚአብሔር ፈውስ ነው ቃል የማድረግ አቅም ካንተ ያጥራፋል ቃል የማድረግ አቅም ለቤቴ ይሆናል ቃል የማድረግ አቅም ለጎረቤት ይሆናል ቃል የማድረግ አቅም ብርሃንን ስለሚያወጣው ጉልበትን ስለሚያወጣው አሸናፊነትን ስለሚያወጣው ፈልቅቆ ስለሚያወጣው ኮስት የማድረግ አቅም ከፍተኛ ነው ፈልጉ በርዝመቷ ተመላለሱ እባካችሁ ሂዱ ሩጡ ውጡ ለምን ቃል የሚያደርገውን ሰው ታገኙ ዘንድ ከዛስ ብታገኙትስ ብታገኙ ብለሲንጉ ምንድነው ብታገኙት በረከቱ ምንድነው እምራለሁ ከተማ እሱን አይደለ ቤቱን እምራለሁ አገሩን እምራለሁ ፍጻሜውን እምራለሁ መጨረሻውን እምራለሁ ሰራዊት እግዚአብሔር እየተራበ ያለው ቃሉን የሚያደርግ ትውልድ ነው ያ ቃሉን የሚያደርገው ትውልድ ይገኛል ሃሌ ይገኛል ኢየሱስ ጌታ ነው በእኛ የቃል ማድረግ ምክንያት መንደር ይፈወሳል አካባቢ ይፈወሳል አገር ይፈወሳል ቃል ሲደረግ ውበት አለው ሲደረግ ጉልበት አለው ሲደረግ አቅም አለው ሲደረግ በረከት ያመጣል ኢየሱስ ክርስቶስ ጌታ ስለዚህ ኢሳይያስ 5 ላይ የገረመኝ ሼር ላርጋችሁ ብዬ ነው ቃል የማድረግ አቅም እንዴት ጉልበት እንደሆነ የሚላችሁን አድርጉ ብላ ማርያም ያንንም በረከት እንዳስመጣች እዚህ ጋር ኢሳይያስ ላይ ደግሞ ይመጣና ስታደርጉ ያለው ውበት ቃሉ ይሄ ነው ቃልን በመስማት ብቻ ራሳችሁን አታስቱ ቃል በመስማት ብቻ በመጻፍ አንዳንዴ ስንጽፍ አጀንዳው ላይ ስንጽፍ ይሆን ነው ይመስለናል አንዳንዴ ስንሰብክ ይሆን ነው ይመስለናል ስናነብ ይሆን ነው ይመስለናል ቃሉ ያነበብ ነው ቃሉ የጻፍ ነው ቃሉ ያለው ለምንድን ነው ልናደርገው ሊደረግ ፕራክቲካሊ ቃሉ የሚጠብቅብን ልናደርግ ነው ስለዚህ ቃልንና መስታወትን ፊት ለፊት ያመጣል ቃሉ ያለውና መስታወት ነው ይላል በቃሉ ፊት በስብከት ፊት በትምህርት ፊት በመጽሐፍ ቅዱስ ፊት በጉባኤ ፊት መቀመጥ በቃሉ ፊት መቀመጥና በመስታወት ፊት መቀመጥ እኩል ናቸው መስታወት ቃሉ መስታወቱ ፊትን እንደሚያሳይ መስታወቱ አንተነትን እንደሚያሳይ ቃሉም እንደዚህ አንተነትን ያሳያል ስለዚህ ባለፈው ሳምንት ስለ መስታወት ምን አለ ቃሉ መስታወቱን ወኪል ከሆነ በአንጻራዊነት ቃልና መስታወትን የሚያመጣ ከሆነ ባለፈው ቃሉ መስታወት ከሆነ መስታወት ምንድነው አለን አይዋሽም አለን ባለፈው ቃሉ መስታወት ከሆነ መስታወት ምንድነው አለን አይሸነግልህም ይሉንታ የለውም እነቱን ነው የሚነግርህ አለን አሁን ደግሞ ቃሉ መስታወት ከሆነ መስታወት ፊት ስትሆን ምንድነው የሚሆነው የሚለውን እንዴ መስታወት ፊት ስትሆን መስታወት አይጨምርም አይቀንስም መስታወት ያለህ ራስዋን ነው እንጂ የሚያወጣው አይጨምርም አይቀንስም መስታወት የሌለና ሳይም መስታወት ቀይ ከረባት በቢጫ አርጌ ሰማያዊ አርግ መስታወት አንድ ከረባት ነው ያረኩት መስታወት ሁለት ከረባት በዚህ ጋር ይጨምርልኝ ሁለተኛ ከረባት መስታወት አንድ ከረባት አርግ ያለው ከረባቴን አውልቆ አይቀንስብኝም አይቀንስም ቃሉ
فيلا في تستون تمرو عين غرهم كنسو عين غرهم قالو اونتاون اندم ياساي مستاوتم اي تمرم اي كنسم بيوت لاي مستاوت راسونو نم ياساي اي تمرم اي ستات مستاوت ازي غا ان قشاشا نبر ازي غا ليلا قشاشا اي تمربم ازي غا لهن قشاشا اي كنسلم ويم دمو صفاتون اعطبلم ازي غا صفي قشاشا كالب طبب ارغو ياسايم ياننو لك ازي غا له تشوانو ازي غا ريفلكت ان يادغو قالو من دزيو نو بانتهوت لاي ستات تنيش ارغو ياسايم ويم دمو برتات اغزفوم ياسايم اي تمرم مستاوت اي كنسب ياننو نو مستاوت مياسايو مستاوت بستت لاي تمرم مستاوت ستتن اي كنسب ياننو نم طفاتن اندمياساي قالو مستاوتم بهيوت لاي يالون غلطوج اندزاو نم مياساي اي تمرم اي كنسب لذي نو يغزابير قال لاي يمي تمر يغزابير قال لاي يمي كنس يلال مصحف قدس يناجر قالو اي تمرم قالو اي كنسب دوزو ياونو ህጉ ያው ነው ትዛዙ ያው ነው ቃሉ አይጨምርም ቃሉ አይቀንስም መስታወትም ፊት ስትቆም ጥፋትን አይቀንስልም አይጨምርልም ያንኑ ነው የሚያሳይ መስታወት ስለዚህ በመስታወት ፊት ስትቆም አይ እኔኮ ከረባቴ እንድች ነው ትንሽ ያለችው ጨምሮት ነው መስታወቱ ትንሽ ሸበፍ አርጎት ነው ባይል አጣሞት ነው ጨምሮት ነው ስተቴ ጨምሮት ነው ጥፋቴን ጨምሮት ነው ጉለቴ ማለት አችልም መስታወት ፊት ያንኑ ነው ያሳየ ቃሉ ፊት ስንሆን قالوا اي اني كو اندز ادلهو اني اندز ادلهو قالوا اندالني ادلهو ويس تمرتو اندالني ادلهو سبكتو اندالني ادلهو لتلاچلم قالوا چماريم قناش ياننو نو مياساي انتن اي چمربم اي قنسبب انان سوت كقالو غا كتمرتو غا موغت يزالو كيليناچو غا موغت يزالو اني اندز ادلهو اندي اون تگانوال اي يني ماطفات اندز ادلهم گنوال يني ماطفات گنوال ይላሉ አላጋነነውም ቃሉ ያንኑ ነው ያሳየ ያንኑ ነው ያሳየ አላጋነነውም ቃሉ ያንኑ ነው ያሳየ አልጨመረብም ቃሉ ያንኑ ነው ያሳየ ያንኑ ነው ያሳየ መስታወት ፊት ስቆም እንደዛው እንደሚያሳየ ቃሉ የሚያሳየ እንደዛው ነው ቃሉ አይጨመርም አይቀንስም መስታወትም የፊት ለፊት መስታወት ፊት ስትቆም ስትቆም መስታወቱ ያሳየ ያልጨመረ ያልቀነሰ ያንኑ መልክህን ነው ሚሻ ሚያሻ ቶሎ ማስተካከል ነው ኦኬ መስታውት ሌላ ባለፈው ለተናገር ያለው ይሄኛው 3 አሁን ደግሞ አራተኛ መስታውት ፊት ስትቀመጥ መስታውት ደግሞ ሌላ አያሳይም ራስህን ነው የሚያሳይ መስታውት ሌላ አሳይቶ ያቀም አንተን ነው የሚያሳይ አሁን በመስታውት ሌላ ሰው አታይ በመስታውት የምታየው ራስህን ነው قالو في ستكمت ليلى قالو سيناغر ين تماما تولد ين اسچغا ين يمايسط سو يسل ليلى بقالو في ليلى سواتي راسني بزو سو باغزابير قال فيت يقومنا بمستاوت فيت هو ليلى سو ما يتفلقال بمستاوت ليلى اسايي راسن نمياسايي انت نو مستاوتو غا يقومكو انت نو نمياسايي انت نو نمياسايي قالو يمياسايي انتن انجي ليلى اساي بزو سوت በእግዚአብሔር ቃል ፊት ሲቆሙ ጓደኛቸውን ነው የሚያዩት የተሰበሰብከቱ ጓደኛቸው ነው ያሉ በትምርቱ ጓደኛቸው ነው ያሉ በትምርቱ የሆነች ልጅ ያሉ በትምርት ውስጥ እቺ ስብከት ለሷ ነበረች ይሄ ስብከት ለሱ ነበር ይሄ ትምርት ለኢቨን ሰው ዲቮሽን ታይሙ ላይ ቁጭ ብሎ ማታ አልጋው ላይ ሆኖ መጽሐፍ ቅዱስን ሲያገኝ ተንበርክኮ መጽሐፍ ቅዱስን ሲያነብ ቃሉ ሲናገር ይሄኮ ቃል ለእንትና ነበር ይላል قال مستوت فيت ነው ያለው مستوت فيتون እንደ ሌላ ሰው ታያለ መስታውቱ ቋንተን ነው የሚያሳይ ለምን ሌላ ሰው ታያለ በመስታውቱ ፊት ብዙ ሰዎች ቃሉ ፊት ቁጭ ብለው በመስታውቱ የሚያዩት ሌላ ሰው ነው ይሄ ስብከት ለእንትና ነበር እቺ እንትና ብትኖር ኖሮ የሌለ ሰው እዛ ቸርች ውስጥ የሌለ ሰው እዛ ቸርች ውስጥ ጭራሽ ያልመጣ ሰው ይሄ ስብከት ለእንትና ነበር ይላሉ እንትና ቢኖር ኖሮ ይሄ ስብከት ዛሬ ዋናው ለሱ ነበር ለምን ሌላ ሰው ታያለ በመስታውቱ ፊት መስታውት ሌላ ሰው ያሳይ መስታውት የሚያሳየው አንተን ነው አከፋፋይ የቃል አከፋፋዮች አሉ ቃል ጋር ቁጭ ብሎ እቺ ለእንትና ናት ይሄ ለእንትና ነው ይሄ ለእንትና ነው እንትና ቢኖር ይሄን በወሰደው እንትና ይሄን ቢሰማ ጥሩ ነበር የሚሉ የቃል አከፋፋዮች አሉ ቃል ጋር ስትቀመጥ በቃሉ ራስህን በመስታውት ራስህን ነው መስታውት የሚያሳይ መስታውት ሌላ ሰው ያሳይ እንዴዚህ አይነት ልብስ ለብሼ መስታውት ፊት ቁጭ ብዬ የሌለ ጓደኛዬን
እንደዚህ ቢለብስ ወይ እንደዛ ቢያደርግ እንደዚህ ቢያስተካክል ማለት ይችላልው እኔ ነው መስተውቱ ያሳየኝ እኔ ነው መስተውቱ ፊት የቆምኩት ቃሉ ፊት የቆምኩ አንተ ነህ ቸርች የመጣው አንተ ነህ ለስብከት የተዘጋጀው አንተ ነህ በስብከቱ ፊት ያለው አንተ ነህ ቃል ተናገረኝ ብለ ያለው አንተ ነህ መስተውቱ ጋር ሄድከው እኮ ጉለቴ ሊብለ እኮ ነው ሄድከው حريف اندونك لي بلا كون يركو حريف اندونك قنجون دونك وين قلت اندالبن يالتستكاكله نجر اندالين لاستكاكله مستاوتو غايده مستاوتو غا ستقوم جن غادنيان انديت بمستاوتو ستفلغو الله انت راستكاكل انج تشيرش متى من بلا زاري ملكت لسما بلا من بلا زاري اغزابير ميلوني اغزابيرن قال لي هوتي لتداري لسما بلا متى اشي قالو غا قومك قالو سيسبك ايه قال ليلى سونو قالك انديت يونال ايونم مستاوت انتن انجي ليلى سوا ياسايم يا اغزابيرم قال سيسبك انتن انجي ليلى سوا تملكت ايه قال لنتنا نبراتبل ايه قال لنتنا بيون عارف نبراتبل مستاوتو انتن انداسايه بقالون فيت انت راس اينا استكاكلبت اشي عرفت امستنيا مستاوت مستاوت አይቀናም አይመቀኝም መስታወት መስታወት ፍስቶ ዛሬ ቆንጆ ሆኗል መልኩ ልቀንስ ብሎ የሚቀንስ መስታወት የለም አይመቀኝም መስታወት ቃሉ በቃሉ ፍስቶ ቃሉ አይቀናብህም ይቀናልሃል እንጂ ላንተ መስተካከል ይቀናልሃል እንጂ ቃሉ አይቀናብህም እግዚአብሔር ቃል ፍጹም ነው አንተ ለወደ ፍጹምና ለማምጣት ይሰራል እንጂ ቃሉ አይቀናብህም ይቀናልሃል እንጂ መስታወትም ፊት ስትሆን መስታወቱ ለኔ አይቀናብኝም ዛሬ በጣም አማረበት ቆይ ቁልፉን ላዛንፍበት ብሎ ቁልፉን አያዛንፍም ቆይ ዛሬማ በጣም አምሮበታል ጸጉሯን አንዷን ጸጉር ወጣል አርግበት አይለኝም መስታወት አይቀናብህም መስታወት አይመቀኝም መስታወት ያንኑ የሚያሳይ መስታውት ይቀናል ግን ይሆናል አስተካክል ባክ ቆንጆ ነው ባክ ጉለት አለብ ጉለት ጸጉርን በጠረበጠራ አርጋት ይሄን ከረባትን እንደዚህ ኮተን እንደዚህ አስተካክል ብሎ ይቀናልሃል መልካም እንድትሆን ጥሩ እንዲሆንልህ ይቀናልህ ይሆናል እንጂ መስታውት አይቀናብህም መስታውት ይቀናልሃል አሪፍ እንድትሆን ቆንጆ እንድትሆን ይቀናልሃል እንጂ አይቀናብህም ቃሉም ራስን እንድታስተካክል ይቀናልህ ይሆናል እንጂ ቃሉ አይቀናብህም አይመቀኝህም ቃሉ ስለዚህ በመስታወት ፊት ስትሆን በማይቀናብህ በማይመቀኝህ ግን በሚቀናልህ እንድትስተካከል እንዲያምርብህ በምትፈልገው በቃሉ ፊት ስላለህ እባክህን ፈጥነ ራሳችንን በመስታወቱ በእግዚአብሔር ቃል ፊት እናስተካክል ሃሌሉያ ኢየሱስ ክርስቶስ ጌታ መጨረሻይ መስታውት ያሳይሃል እንጂ አያደርግልህም ስድስተኛ መስታውት ያሳይሃል እንጂ አያደርግም መስታውቱ ያሳይሃል ምንን ያሳያል ጉለትን ያሳያል ጉለትን የምታስተካክለው ማን ነው አንተ አስተካካዩ አንተ አሳየው መስታውት ነው እንደዚህ ነው ቃሉ ይነግረናል እርምጃም እንወስደው ግን እኛ ነን ቃሉ ይነግረናል ክፍተታችንን ይነግረናል ጉለታችንን ይገር የቀረንን ይነግረናል የምልናደርግ የተገባውን ነገር ቃሉ ያሳየናል ይጠቁመናል ማስተካከለ ማን ነው ለዚህ ቆር ቃሉን ቀድም ያነበብኩላችሁ ቃሉን የምታደርጉ ሁኑ እንጂ ቃሉን የሚያደርገው ማን ነው እኔ ቃሉን የማደርገው ማን ነው አንተ ቃሉን የምታደርጉ ሁኑ እንጂ እየሰማችሁ ራሳችሁን የምታስቱ አትሁኑ ነው የሚለው ለምን ቃል አድራጊ አንተ እንጂ ቃል አድራጊ ቃሉ አይደለም አንተ ነህ ቃል አድራጊ አንተ ነህ እርምጃ ወሳጅ አንተ ነህ አክሽን ወሳጅ አንተ ነህ አስተካካይ ስለዚህ መስታውት አያስተካክልልህም ያሳያል እንጂ መስታውት ያሳያል ግንስ አያስተካክልልህም አስተካካዩ ማን ነህ አንተ ኮት ካለበስ ኮት ለባሹ ማን ነው አንተ ቁልፉ ከተዛነፈ ቁልፉን አስተካካይ ማን ነው አንተ ጸጉር ካልተበጠረ ጸጉሩን አስተካካይ ማን ነው አንተ ግንስ መስታወቱ ያልተስተካከለውን ያሳያል የተዛነፈውን ያሳያል ያለበስከውን ያሳያል ክፍተት ያሳያል ማሳየት የመስታወት ማድረግ ያንተ ቃሉን ማሳየት ህይወትን ማሳየት የቃሉ ማስተካከልስ ያንተ በማ በእግዚአብሔር ጸጋ ማስተካከል ያንተ ርምጃ በመወሰድ በመወሰን በመጨከን ማስተካከል ያንተ ስለዚህ
ዛሬ ሶስት ስለ መስታወት ነግሬያችኋለሁ። አሜን። ቃሉ መስታወቱ አይቀናብም አይመቀኝም ይቀናልሃል እንጂ እንድትስተካከል። መስታወት ያሳያል እንጂ አያስተካክልልህ። ኢየሱስ ክርስቶስ ጌታ ነው። ስለዚህ በእነዚህ በቃሉ ፊት ስትሆኑ በመስታወቱ ፊት ስትሆኑ ልትሆኑ የሚገባችሁን ነገር እግዚአብሔር እንደዚህ ነግሮናል። ስለዚህ ራሳችንን እናስተካክል፣ እናድስ፣ ወደ እውነት እንምጣ። እግዚአብሔር ቃሉን የሚያደርገውን በአደባባዮችና በመንገዶች ላይ በኢየሩሳሌም መንገድ ላይ እየፈለገ ነው። እግዚአብሔር የተጠማው ዛሬ የሚያነበንብለት የሚናገርለት አለም የሚያደርገውን አንድ ሰው እሽዋል፣ አንድ ሰው ፈልጓል። እግዚአብሔር ቃሉን የምናደርግነውን ራሳችንን እየሰማን የምናስት ብቻ አንሁን። የተፈጥሮ ፊቱን አይቶ ሃሌሉያ ወዲያው እንዴት እንደሆነ እንደሚረሳው ሰው እንደዛ አንሁን። በመስታወቱ ፊት ነው ያለነው፣ በቃሉ ፊት ነው ያለነው። ቃሉ አይዋሽም፣ ቃሉ አይሸነግልም፣ ቃሉ አይመቀኝም፣ ቃሉ አይቀናብንም። ይቀናልናል እንጂ እንድናስተካክል ራሳችንን። መስታወትም እንደዚሁ ነው። ስለዚህ በዚህ ፊት ራሳችንን የማስተካከል የመታደስ እውነትን የመፈለግ በእውነት ላይ የመሮጥ ዘመን ይሁንልን። ይሄ ጸጋ በኢየሱስ ክርስቶስ ስም ይብዛላችሁ። ይሄ ቃል ዘመናችሁን ይቆጣጠር። በዚህ ቃል ታምራታችሁን ውረሱ። በዚህ ቃል በረከታችሁን ያዙ ብዬ በኢየሱስ ስም ባርኪያችኋለሁ። አሜን።